የባሳብ ቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ አለሁላችሁ፣ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ በጣም ደስ የሚል ለዩቲዩበሮች መልካም ዜና እስከ ማለት የሚያደርስ በጣም ደስ የሚል መረጃ ነው ዛሬ ማካፍላችሁ። ይህንን ቪዲዮ ፕሊስ ለሁሉም ሰው ዩቲዩበር ለሆኑ በሶሻል ሚዲያ ለሁሉም ሰዎች በትምህርት ይህንን ቪዲዮ ምክንያቱም በጣም የምትጠቀሙበት ነው፣ ዋች ታይማችሁን የምታሳድጉበት ነው ማለት ነው። ምናልባት ይህንን ዘዴ ያልሰማችሁ ልትኖሩ ትችላላችሁ። ያው አስቤ አሰላስዬ ነው እንግዲህ ይህን መረጃ ያመጣሁት ማለት ነው፣ ከራሴ ነው እንግዲህ ያመጣሁት። ምንድን ነው ዩቱብ ሰዓታችንን ብዙ ዩቱበሮች የምንቸገረው ምንድን ነው የዩቱብ ሰዓት ማሳደግ ነው። ወሻወርን እንዴት አድርገን ማሳደግ እንችላለን የሚለው ነው እና ይህንን ነገር ይህን ችግር እንዴት መቅረፍ እንችላለን የሚለው ነው። ይሄ የዩቱብ ሰዓታችንን በሁለት ወር ውስጥ ወይም ደግሞ ግፋ ቢል እንዶ በዛ የሚባል እስከ 3 ወር ብቻ አቆይተን ከዛም በኋላ ዩቱብ ሰዓታችን እንዴት አድርገን እንደምንሞላ ነው ማሳያችሁ። አሁን ለምሳሌ ሰብስክራይብ ከሰዎች ጋር ሰብስክራይብ ስትደራረጉ እንዴ ነው በጣም ብዙ ሜምበር ያለበት በጣም ብዙ ሰዎች ያሉበት ግሩፕ ላይ ሰብስክራይብ ከተደራረጋችሁ ያው 1000 ሰዓቱ ይሞላል ማለት ነው አይደለ? ልክ እንደዛ ብዙ ግሩፕ ደግሞ ያለበት ቦታ ላይ ወሻወራችሁን ደግሞ እንዴት ማብዛት እንደምትችሉ ነው የማሳያችሁ ማለት ነው። እንግዲህ ይህንን ቪዲዮ የምታዩት የግድ ታማኝ የሆናችሁ ሰዎች መሆን አለባችሁ ማለት ነው። አለ አይደለ? ሰብስክራይብ ስትደራረጉ ያው በታማኝነት እንደሆነ ይህንን መረጃ ደግሞ የማሳያችሁ ራሳችሁም የምትጠቀሙበት በታማኝነት መሆን አለበት ማለት ነው። እንግዲህ ታማኝነቱን ለራሳችሁ ትችዋለሁ ማለት ነው። እሺ፣ ምንድን ነው እንዴት አድርገን ነው ዋች አወሩን የምናሳድገው ካላችሁ፣ ሰብስክራይብ ስትደራረጉ እንዴት ነው አሁን ለምሳሌ 5v5 ማለትም 5 ለ5 አምስት አካውንት አለኝ፣ አንተም በአምስቱ ደምረኝ እኔም በአምስቱ ልደምረ ነው እንደዛ የሚባለው። ልክ እንደዛው ከደመራችሁ ከመደመሩ በፊት 2 ደቂቃ አይተህ ደምረኝ ወይም ደግሞ እናንተ 2 ደቂቃ አይተህ ደምረኝ በቃ እንደምትባባሉት ማለት ነው። ግን ይሄ ለሰብስክራይብ እንጂ ለዋች አወር አይጠቅማችሁም ማለት ነው፣ ያው እንደምግልጽ ነው። ግን እኔ ደግሞ ዛሬ የማሳያችሁ እንዴት አድርጋችሁ በሰብስክራይቡ ፋንታ ዋች አወሩን ማሳደግ እንደምችሉ ነው። ያው ሰብስክራይቡም ይመጣል ዋች አወሩን ታሳድጋላችሁ ማለት ነው። እሺ፣ ምንድነው የምናደርገው? 5 አካውንት ቢበዛ 10 አካውንት ቢሆን አሪፍ ነው። 10 አካውንት መክፈት ትችላላችሁ። ለምሳሌ በአንድ ስልክ ቁጥር 2 አካውንት መክፈት ትችላላችሁ። በአንድ ስልክ ቁጥር 2 አካውንት መክፈት ትችላላችሁ። 5 ስልክ ቁጥር የጓደኞቻችሁ ምናምን ነገር ጠይቃችሁ በእነሱ ደግሞ ምን ማድረግ ትችላላችሁ? በ5 ስልክ ቁጥር 10 አካውንት ይሆናል ማለት ነው። በአንድ ስልክ ቁጥር 2 ከሆነ በ5 ስልክ ቁጥር ደግሞ 10 አካውንት መክፈት ትችላላችሁ። እሺ፣ አሁን አካውንቱ ከከፈትን በኋላ ምንድን ነው የምንደራረገው? ሰብስክራይብ አድርገኝ ሰብስክራይብ ላድርገ ሳይሆን የምትባባሉት የከፈታችሁትን አካውንት በመጀመሪያ በ5ቱ ስልክ ቁጥር 10 አካውንት ከፈታችሁ ንበል። በ5ቱ ስልክ ቁጥር 10 አካውንት ከከፈታችሁ በኋላ ያንን በፕሌሊስት አድርጋችሁ ታጫውቱታላችሁ፣ የራሳችሁን ቪዲዮ ታጫውታላችሁ። ከዛን የራሳችሁን ቪዲዮ ካጫወታችሁ በኋላ በ10ሩም አካውንት የራሳችሁን ቪዲዮ ካጫወታችሁ በኋላ እየቀያየራችሁ እና አንዱ ፕሌሊስት ሙሉ ካለቀ በኋላ ሎግ አውት ሉና ደግሞ ሌላኛውን አካውንታችሁ ደግሞ ሳይን ኢን አድርጋችሁ ከዛም በኋላ ታጫውታላችሁ። ልክ ሙሉን 10ሩም አካውንታችሁን አጫውታችሁ ከጨረሳችሁ በኋላ ደግማችሁ ላጫውትበት ብትሉ አያጫውትም፣ ምክንያቱም የቀይ መስመር አለ። አሁን ለምሳሌ ላሳያችሁና እዚህ ጋር እንደምታዩት ይሄ ቀይ መስመር አለ። ይሄ ቀይ መስመር ማለት አንዴ ዳታ ተመዝግቧል በዚህ አካውንቴ ምን ሆኗል ማለት ነው፣ ዩቲዩብ ሰዓት ጨምሮልኛል፣ ድጋሚ መጨመር አልችልም፣ ከ3 ወር በኋላ ካልሆነ በስተቀር ሰዓቱ ማሳደግ አልችልም ማለት ነው። አንድ አካውንት ለአንዴ ነው የሚጠቅመው። ድጋሚ ላጫወትበት ካላችሁ ደግሞ እሱ ምንድን ነው ማለት ነው፣ ከ3 ወር በኋላ ነው ማለት ነው ልታጫወቱበት የምትችሉት ማለት ነው። ግን በ10 አካውንት አንዴ ካጫወታችሁ በኋላ አይጠቅማችሁ ማለት ነው። ያ ለሰብስክራይብ ለመደራረግ ነው፣ ያ አካውንት የሚጠቅማችሁ። ግን ዋናው ነገር ዩቱብ ላይ የሚጠቅማችሁ ነገር ሰዓቱን ማሳደግ እንጂ ለሰብስክራይብ ብዙም መጨነቅ የለባችሁ። ምክንያቱም የኔን ቻናል እንደምታዩት 2.98 ኦልሬዲ 3000 ሊገባ ነው። ነገር ግን ዋች አወሬ አልሞላ ማለት ነው። ዋናው የሚጠቅመው ምንድን ነው? ዋች አወር ነው። እሱን መሙላት ነው ያለባችሁ። ስለሆነ አሁን ዋናው ዓላማ ምንድን ነው? ያ የከፈታችሁትን አካውንት ከሌላ ሰው ጋር ሼር ትደራረጋላችሁ። ያም 10 አካውንት ቢኖረው
በቀን ቢያንስ በቀን 3 አካውንት ለእናንተ ሼር ያረጋቸዋል። እናንተ ለሱ 3 አካውንት ሼር ያው የከፈታችሁትን ማትጠቀሙበት ስለሆነ ማለት ነው። ዋናውን አካውንታችሁን የምትጠቀሙበትን አይደለም። ዋናውን ሰዓታችሁ እንዲያርግላችሁ የምታረጉትን አካውንት ሳይሆን ኖርማል ለሰብስክራይብ የከፈታችሁትን አካውንት ለዛ ሰው ትልኩለት አላችሁ። ያም ሰው ደግሞ ለእናንተ ይልክላችኋል። በቀን ቢያንስ 3 አካውንት ቢልክላችሁ በ24 ሰዓት ውስጥ ያንን ቪዲዮ አጫውታችሁ እሱ የሰጣችሁን አካውንት ከነ ፓስወርዱ ትቀበሉታላችሁ። ከዛም በኋላ ራሳችሁ ቻናል ላይ ታጫውታላችሁ። ከዛም በኋላ እናንተም የራሳችሁን ሰጥታላችሁ። እሱም በሰጣችሁት አካውንት የራሱን ቪዲዮ ሙሉ ፕሌይሊስት ያጫውትበታል። ከዛ ከ24 ሰዓት በኋላ ያንን አካውንት ጨርሻለሁ ተባብላችሁ ትመላለሳላችሁ። ከዛም በኋላ ያው ለታመኔታ ያህል እሱም የራሱን ፓስወርድ የሰጣችሁን ፓስወርዱን ቼንጅ ያደርጋል። እናንተም የሰጣችሁትን ቼንጅ ታደርጋላችሁ። ልክ 24 ሰዓት እንደሞላ እሱ መጠየቅ ያስፈልግም። ቀጥታ ፓስወርዱን ትቀይሩታላችሁ ማለት ነው። አያችሁ፣ እነዚህ ያረጋችሁ ሰዓታችሁ ማብዛት ትችላላችሁ። ምን ማለት ነው? ከአንድ ሰው ጋር አይደለም የምታረጉት፣ ይሄንን ከብዙ ብዙ ሰዎች ጋር። ከዛም በኋላ እንዲህ ያለ እርግጠኛ ነኝ ይሄ በአመኒታ ይሄንን ነገር የምታረጉት ከሆነ ከሁለት ወር አይሞላም፣ ኢቨን አንድ ወር ራሱ አይዶን ነው ብቻ እንደሚሞላ ብቻ በአጭር ጊዜ ውስጥ ሰዓታችሁ ይሞላል ማለት ነው። ይሄ እንግዲህ አሪፉ ዌይ ነው ማለት ነው። አይ ሆፕ ይህንን መረጃ እንደወደዳችሁ ተስፋ አደርጋለሁ። ፕሊስ ይህን ቪዲዮ ሼር አድርጉት። ሌላው ደግሞ ምንድን ነው እንግዲህ እግዚአብሔር ከረዳኝ የምንማረቀው ለኢትዮጵያኖች በሙሉ የሚሆን ለኢትዮጵያን ዩቱበሮች እንዲሁም ደግሞ ወርልድ ዋይድ የሆነ ለዓለም አቀፍ የሚሆን ዩቱበሮች የሚጠቀሙበትን አንድ የሆነ አዲስ ቻናል እከፍትና ከዛ እዛ ቻናል ላይ ክላሲካል ሙዚቃዎችን አሰባስቤ ምለቅ ይሆናል። ያንን ክላሲካል ቪዲዮ እንግዲህ ማንም ዩቱበር መጠቀም ይችላል ማለት ነው። ለምሳሌ እናንተ ትምህርት እያስተማራችሁ ሊሆን ይችላል፣ የፀጉር ስራ ቲቸር የምትሰሩ ሊሆን ይችላል፣ የምግብ የተለያዩ ነገር እየሰራችሁ ከኋላው ከቪዲዮችሁ ኋላ ሙዚቃ መክተት ከፈለጋችሁ አሁን ወደፊት በቃ በዚህ በሳምንት በቅርብ ጊዜ ውስጥ እስቲ ከሆነልኝ አንድ አካውንት ከፍትና እዛ ላይ ፕላስቲካል ሙዚቃዎችን እለቃሉ። ዘፈን ሳይሆን የሚለቅ ሙዚቃዎችን አሉ አይደል? እንደዚህ ፕላስቲካል የሆኑ ሙዚቃዎችን እዛ ላይ እከትና እናንተ ከዛ ላይ ዝም ብላችሁ ዳውንሎድ አድርጋችሁ በራሳችሁ መጠቀም የምትችሉበትን መንገድ እንግዲህ ለመክፈት አስቤያለሁ ማለት ነው። አይ ሆፕ ይሄ እንግዲህ እንዲሳካ ሊሆንላችሁም ሙስሊም የሆናችሁ ዱዓ፣ ክርስቲያን የሆናችሁም እንግዲህ በጸሎት እንድታግዙኝ እፈልጋለሁ። እንግዲህ ለመጀመሪያ ጊዜ ወደ ቻናል የመጣችሁ ካላችሁ የቻናል ስም ባስ አፕ ቲቪ ይባላል። ብዙ የሰሯችሁ ቪዲዮዎች አሉ፣ ዝቅ ብላችሁ ብዙ ስለ ዩቱብ የሰሯችሁ አሉ። ግን እያንዳንዱ ድብልቅ ስለሆነ ስለ ኮምፒውተር እና ስለ ዩቱብ እንዲሁም ደግሞ አኒሜሽን ምናምን ድብልቅ ስለሆነ እንዳይቸግራችሁ እናንተ ለይታችሁ እንዲወጣላችሁ ከፈለጋችሁ ቻናሌ ላይ ባስ አፕ ቲቪ ብላችሁ ፎቶን በመንካት ከዛ ፕሌሊስት የምትለዋን ፕሌሊስቷን አንዴ ትነኳታላችሁ ማለት ነው። ልክ ፕሌሊስቱን እንደነካችሁት እዚህ ጋር ከፋፍዬ አስቀምጨዋለሁ። ዩቱብ ሰዓታችሁን የምታሳድጉበት ብዬ እዚህ ጋር አይታችሁ ላይ ኢንክሪዝ ዩቱብ ሰብስክራይብ ኤንድ ዋች ታይም የሚላለ 17 እንግዲህ ይሄኛው 18ኛው ቪዲዮ ይሆናል ማለት ነው። እንግዲህ ከዚህ በፊት 17 አይነት ዩቱብ የምታሳድጉባቸው የተለያዩ መንገዶች ለምሳሌ ዩቱብን ከፌስቡክ ጋር ኦንላይን እንዲታይ ማለት ነው። ልክ እንደ ላይቭ ማለት ነው። ላይቭ ገብታችሁ ሳይሆን ዩቱባችሁ ስለቆ ቀጥታ ፌስቡክ ላይ ይገባና ፌስቡክ ላይ ያሉ ሰዎች ፌስቡክ ላይ ሆነው የዩቱባችሁን ቪዲዮ ያዩላቸዋል። ፌስቡክ ላይ የሚታዩ ቪዲዮ ምን ይሆናል? ዩቱባችሁ ላይ ይጨምራል፣ ቪው ይጨምራል፣ ሰብስክራይብ ይጨምራል፣ ዋች ታይማችሁ እንደዚህ የሚያድግላችሁ ነው ማለት ነው። እንግዲህ ደግሞ ጀማሪ አዲስ የሆናችሁ ፎቶሾፕ ምናምን ያለመዳችሁ ሰዎች ካላችሁ ደግሞ ለጀማሪዎችም እንዲሁም ደግሞ ለቢግነር ሶሪ ወደፊት ያደጋችሁም ሰዎች ደግሞ ፎቶሾፕ በአማርኛ ጽድት ጽድት ያሉ የፎቶሾፕ ትምህርቶችን ሰርቻሉ ማለት ነው። አኒሜሽን ምናምን የሚመቻችሁ ሰዎች ደግሞ አላደለ ፈኒ ምናምን የሚመቻችሁ በድራማ መልክ በአኒሜሽን ተከታታይ እንደ ፊልም እና እንደ አስቂኛ አላደለ እንደነዚህ አይነት ነገሮችን በአኒሜሽን ኢንተርቴንመንት ሰርቻለሁ። እንግዲህ እናንተ የተመቻችሁ መስራት ትችላላችሁ፣ ከፍታችሁ ማየት ትችላላችሁ ማለት ነው። ስለ ኮምፒውተር እና ኢንተርኔት አጠቃቀም ደግሞ ይሄው እንግዲህ አስቀምጫለሁ በፕሌይሊስት አድርጌ እንዲሁም ፎቶ ስብስቦችን ፈኒ። ኦንላይን መማር ለምፈልጉ ደግሞ የኦንላይን ስራዎች በኦንላይን ብር መስራት ለምፈልጉ ደግሞ ይሄው የኦንላይን ስራዎች መማሪያ ለምፈልጉ ብዬ በፕሌይሊስት አስቀምጫለሁ። እናንተ የፈለጋችሁትን መርጣችሁ እንግዲህ ማየት ትችላላችሁ ማለት ነው። እንግዲህ ስንት አይነት አለ? 1 2 3 4 5 6 ፕሌይሊስት አለ። ከስድስቱ የተመቻችሁን አንዱን ከፍታችሁ መደደው ማየት ትችላላችሁ ማለት ነው። አይ ሆፕ ቪዲዮችን እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ ደግሞ በሌላ አይነት ዋች ታይማችንን የምናሳድግበትን መንገድ አሳያችኋለሁ ማለት ነው። እንግዲህ ቅድም እንደነገርኳችሁ ያንን ሌላ አካውንት ከፍቼ በዛ አካውንት ላይ
ለዩቲዩበሮች ለኢትዮጵያን ዩቲዩበሮች እንዲሁም ደግሞ ለዓለም አቀፍ የሚሆን ግን ፎከስ ይዋናው ኢትዮጵያን የሚሆኑት ላይ ምክንያቱም ብዙ ኢትዮጵያኖች አሁን ላይ ዩቲዩበር እየሆኑ ስለመጡ ለነሱ የሚሆን ፕላስቲካል ነፃ የሆኑ ፕላስቲካሎችን በቻናላቸው አርጋቸው በነፃ ያለ ምንም ኮፒራይት እና ስትራይክ የምትጠቀሙበት መንገድ እንግዲህ ለማመቻቸት ያሰብኩ ነው ማለት ነው። እናንተም ከጎነርቢን ቪዲዮ ቼን ላይክ ሼር በተለይ ያረጋችሁልኝ እንዲሁም ደግሞ አስተያየታችሁን ጥያቄን ካላችሁ ኮሜንት ላይ ያስቀምጣችሁልኝ አግዙኝ ማለት ነው። እንግዲህ በቀጣይ ቪዲዮ እስከምንገናኝ ሰላም ሁሉ ተመኝኑላችሁ ቻው። ወይ ሳልነግራችሁ በጣም ይቅርታ ሳልነግራችሁ ያው ሰብስክራይብ አላረጋችሁኝ ያው ሰብስክራይብ ከጎን ያለችው አንዴ ደውሎ ምልክት ያው ኦል አርጓት ይመቻችሁ። Thank you.